የፖሊሰና አቅም በሁለንተናዊ መልኩ በማሳደግ የህዝብንና የሀገርን ደህንነት ማረጋጋት በሚችልበት ደረጃ እየተደረገ ያለው ጥረት የሚደነቅ ነው አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን። ዛሬም የፖሊስ ቀንን አስመልክቶ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የፌደራልና የክልል የስራ ኃላፊዎች በተገኙበት የፓናል ውይይት እየተካሄደ ነው። ከስፍራው የስልክ ሪፖርት ይዘናል። የ2013 ትምህርት ለማስጀመር የተለያዩ ዩኒቨርሲቲዎች ቅድመ ዝግጅት እያደረጉ ነው። ጎንደር፣ ደብረታቦርና የዲላ ዩኒቨርሲቲ የስራ ኃላፊዎች የሳይንስና ከፍተኛ ትምህርት ሚኒስቴር እስከ ጥቅምት ወር መጀመሪያ ድረስ የኮሮና ቫይረስ ወረርሽኝን ታሳቢ ያደረገ የመማር ማስተማር እንዲያስቀጥሉ ያስቀመጠውን መስፈርት ለማሟላት ዝግጅት እያካሄዱ መሆናቸውን ገልጿል። ዜና መጽሔታችን ጉዳዩን በስፋት ይዟል። አቶ እስክንድር ነጋን ጨምሮ በአምስት ተከሳሾች ላይ አቃቢ ሕግ እንዲያሻሽል በፍርድ ቤት የታዘዘውን ሃይማኖትንና ብሔርን መሰረት ያደረገ የእርስ በርስ ግጭት ክስ ተሻሽሎ ቀረበ። በክሱ ላይ የአርቲስት አጫሉ ግድያን ተከትሎ በሰኔ 23ና 24 በአዲስ አበባ በኮልፌን ፋስልክ፣ ቦሌና በሌሎች ክፍለ ከተሞች በሰውና ንብረት ላይ ደረሰ የተባለው ጉዳት በተናጠል ተካቷል። በዜና መጽሔታችን ችሎት ይህን ጉዳይ በዝርዝር ይመለከታል። ከውጪ በዓለም ላይ በኮሮና ቫይረስ የሞቱ ሰዎች ቁጥር ከአንድ ሚሊዮን አለፈ። የዓለም ጤና ድርጅት ደግሞ ቁጥሩ ከዚህ በላይ ሊሆን እንደሚችልም ይገልጻል። አሜሪካ ከፍተኛ የሞት መጠን ከተመዘገበባቸው ሀገራት ቀዳሚ ሆናለች። ከውጪ እንመለከታለን። ጤና ይስጥልኛ። ዜና መጽሔታችን ተጀምሯል። ዜና መጽሔቱን አፈወርቅ አለሙ እየመራው ከእናንተ ጋር ቆያለሁ። መልካም ጊዜ። አጫጭሮቹን አስቀድማለሁ። የህዝብ ተወካዮች ምክር ቤት በአፋር ክልል በጎርፍ ለተጎዱ የህብረተሰብ ክፍሎች 3 ሚሊዮን ብር ድጋፍ አደረገ። አፈጉባኤ አቶ ታገሰ ጫፎ የሚመራ የልዑክ በአፋር ክልል በጎርፍ የተጎዱ የህብረተሰብ ክፍሎችን እየጎበኘም ይገኛል። በጉብኝቱም የህዝብ ተወካዮች ምክር ቤት 3 ሚሊዮን ብር ድጋፍ ያደረገ ሲሆን ድጋፉን አፈጉባኤም አቶ ታገሰ ጫፎ ለአፋር ክልል ርዕሰ መስተዳድር አቶ አወል አርባ አስረክቧል። አሜሪካ 2.9 ሚሊዮን ዶላር የሚያወጡ የልምምድና ሌሎች ወታደራዊ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ አደረገች። ይህ ድጋፍ የኢትዮጵያ መከላከያ ሰራዊት በሶማሊያ የሚንቀሳቀሰው አልሻባብ የሽብር ቡድንና ሌሎች የሽብር ድርጅቶችን ሊፈጥሩ የሚችሉትን አደጋዎች ለመመከት የሚያግዘው መሆኑም ተጠቅሟል። የአሜሪካ መከላከያ ሚኒስቴር ከኢትዮጵያ መከላከያ ሚኒስቴር ጋር በትብብር እየሰራ መሆኑን የገለጸው የአሜሪካ ኤምባሲ በተያዘው ዓመት የተደረገው ድጋፍም የዚሁ አካል ነው ሲል ገልጿል። ድጋፉም አምቡላንስ፣ ላንድ ክሮዘር፣ የእቃና የነዳጅ መጫኛ ተሽከርካሪዎችን እንዲሁም የምሽት አጉሊ መነጽር እንደሚያካትት ያገኘነው መረጃ ያሳያል። በሶማሌ ክልል ላለፉት 3 ተከታታይ ቀናት ሲከበር የቆየው 33ኛ የዓለም ቱሪዝም ቀን ተጠናቋል። የዓለም ቱሪዝም ቀን ቱሪዝም ለገጠር ልማት በሚል መሪ ቃል በጅግጅጋ ከተማ በተለያዩ ስነ ስርዓቶች የተከበረ ሲሆን በወቅቱ የክልሎች ርዕሰ መስተዳድሮችና ሚኒስትሮች ተገኝቷል። የማጠቃለያ ስነ ስርዓቱም በጅግጅጋ በተካሄደበት ወቅት በ2014 የሚከበረውን የዓለም ቱሪዝም ቀን የሲዳማ ክልል እንዲያዘጋጅ መወሰኑን ከባህልና ቱሪዝም ሚኒስቴር ያገኘነው መረጃ ያመላክታል። ከውጪ ቻይናዊቷም የህፃናት መምህርት 25 ልጆችን በመመረዝና አንድ ህፃንን ለህልፈት በመዳረጓ የሞት ፍርድ ተፈርዶባታል። ባለፈው ዓመት ጂያንዚ ከተማ ውስጥ በሚገኝ አንድ መዋለ ህፃናት ውስጥ ያሉ ህፃናት የጧት ቁርሳቸውን ገንፈው ከተመገቡ በኋላ ወደ ሆስፒታል መወሰዳቸውን ተከትሎ ዋንግ ዩን በቁጥጥር ስር መዋለውም ተነግሯል። መምህርቷ ከተማሪ አስተዳደር ጉዳዮች ጋር በተገናኘ ከስራ ባልደረቦቿ ጋር መጨቃጨቋን ለበቀል በመነሳሳት የስራ ባልደረቦቿ የሚያስሯቸውን ተማሪዎች ምግብ ላይ ሶዲየም ናይትሬትን መጨመሯን ፍርድ ቤቱ ገልጿል። በዚህም ፍርድ ቤቱ ድርጊቱን ጭካኔ የተሞላበት ርካሽ ተግባር ሲል ገልጾታል። ፍርድ ቤቱ አክሎም ወይዘሮ ዋንግ ሰዎችን በመመረዝ ይህ የመጀመሪያው አለመሆኑን በመግለጽ ቀደም ሲል ናትሬት በተባለ ንጥረ ነገር የገዛ ባለቤቷን መመረዟን ጠቅሷል። ይህንን ተከትሎም በትናንትናው ዕለት በጃንሽ ውስጥ የሚገኝ አንድ የአካባቢ ፍርድ ቤት መምህርት ዋንግ ላይ የሞት ፍርድ መፍረዱን ግሎባል ታይምስ ጋዜጣ ዘግቧል። በዜና መጽሔታችን በዝርዝር ወደምንመለከታቸው ጉዳዮች አለፍኩ። የፖሊስን አቅም በሁለንተናዊ መልኩ በማሳደግ የህዝብንና የሀገርን ደህንነት ማረጋገጥ በሚችልበት ደረጃም እየተደረገ ያለው ጥረት የሚደነቅ ነው አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን። ዛሬ የፖሊስ ቀንን አስመልክቶ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የፌዴራልና የክልል የስራ ኃላፊዎች በተገኙበት የፓናል ውይይት እየተካሄደ ነው። ከራስ በላይ ለህዝብና ለሀገር በሚል መሪ ቃል ነው መድረኩ እየተካሄደ ያለው። በዚህ ጉዳይ ዙሪያ ተጨማሪ መረጃዎች ኃይለ ኢየሱስ ስዩም ከጥቂት ደቂቃዎች በፊት አድርሶናል።
አመሰግናለሁ አፎርድ። እንግዲህ ዛሬ የፖሊስ ቀንን አስመልክቶ የፌደራል ፖሊስ ከፍተኛ አመራሮች የፌደራል ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ የሰላም ሚኒስትሯ ሙፈሪያት ካሚል እንዲሁም የተለያዩ ፖለቲካ ፓርቲዎች አመራሮች፣ የሃይማኖት አባቶች፣ ዲፕሎማቶች እና ሌሎች በጸጥታ አካል ላይ የስራ ኃላፊዎችም እንደዚሁ ተገኝተው በአጠቃላይ የፖሊስ አደረጃጀት እና አሁን ያለበት የቀጣይ ራዕይ በሚለው ላይ የፓናል ውይይት እያካሄዱ ነው የሚገኙት። እንግዲህ ይህ የፓናል ውይይት የሚደረገው የፖሊስ አደረጃጀት ቀድሞ የነበረበት የመጣበት ሂደትን በሚመለከት እና ቀጣይ ምን መሆን አለበት የሚሉት መሰረታዊ የሆኑ ነጥቦችን መነሻ በማድረግ ነው። እንግዲህ እንደሚታወቀው ከንጉሳዊ ስርዓት ጀምሮ እስከ ደርግ ባለው አካሄድ ፖሊስ ተጠሪነቱ ለገዢው መደብ ነበር። ከዛም አልፎ ኢህአዴግ ከገባም በኋላ እንደዚሁ የህዝብ በሚል ከ87 ዓመተ ምህረት ጀምሮ ግንናው ለህዝብ በሚል አሰራር ተዘርግቶለት ወደ ተግባር መግባቱ ይታወቃል። ከዛም በኋላ በ2010 ደግ ጀምሮ ደግሞ ሪፎርም አስፈልጎ ወደ ለውጥ ሂደት ውስጥ መምጣቱ ተነስቷል። እንግዲህ በእነዚህ ሂደቶች ውስጥ ሁሉ በገዢው መደብ ተጠሪነት ወይም ግንናው በነበረበት ጊዜ ከህዝብ ያለያያቸው ስራዎች የሚሰሩበት እንደነበር ከዛም አልፎ በጀመረ ከ83 ከ87 ዓመተ ምህረት ባለው የለውጥ እንቅስቃሴ በነበረው የፖሊስ አባላትም ሆነ የነበረው አሰራር ፍጹም ለህዝብ ግንና መሆን የማይችልበት ሂደት ነበር። ከ87 በተቋቋመ በአዋጅ ተደግፎ ለህዝብ ግንና የተቋመ የቆመ የፖሊስ አባላትን የመፍጠር አሰራር ተግባር ገብቶ ነበር። ይሁን እንጂ ከዛም በኋላ በአንድ ቦታ መጥናሳጭ ወይም ተጠሪነቱ በአንድ ተቋም ላይ ሰርን ቆይቶ ወደ ተለያዩ ተቋማት በተጠሪነት የተቋቋመ ተቋም ሆኖ ቆይቷል። በዛም ሂደት ውስጥም በአሰራር ወይም በህግ ደረጃ የተቀመጠለት ህግንና ለህዝብ የሚለቀመጥ እንጂ ይልቁንም ከህዝብ ይልቅ ወደ ፓርቲ ያደላ አሰራሮች የሚታዩበት በመሆኑ ሂደቱ አጠቃላይ ከህዝብ ጋር ያለውን ህግንና ክፍተት እንዲኖርበት አድርጓል። እነዚሁ ሂደቶች አጠቃላይ በዝርዝር ከተደረገባቸው በኋላ ነው ወደ ሪፎርም ትግበራው የተገባው። ባለፉት 2 ዓመታት የሪፎርም ትግበራ ስራዎች ሲከናወኑ ነበር። በዚህም ሂደት በተለይ በአምስት ዋና ዋና ነጥቦች ላይ የሪፎርም ስራው ተሰርቷል። በህግ አሰራርና መዋቅር ዙሪያ ያሉ ክፍተቶችን ማሻሻል የሚለው በዋነኝነት ነው። በዚህም የተነሳ የተለያዩ አዋጆችን፣ ደንቦችና መመሪያዎችን የማሻሻል ስራዎች ተሰርተዋል። እነዚህም ወደ መሬት እንዲወርዱ የማድረግ እንቅስቃሴዎች ነው የተጀመሩት። ሌላኛው የሰው ኃይልን የመፈጸምና የማስፈጸም አቅም ማሳደግ ነው። ይህም ትምህርት የተግባር ስልጠናዎች በማሳደግ ክህሎታቸውን በማሳደግ የመፈጸምና የማስፈጸም አቅማቸውን በተሻለ ደረጃ ማድረስ የሚለው እየተሰራበት ይገኝ። እዚሁም የሚያስችሉ የተለያዩ ኮሌጆች እና የትምህርት ተቋማት እንዲሰጡ ስልጠናዎቹ እንዲሰጡ ተደርጎ የተሻለ አቅም መገንባት እየተቻለበት ደረጃ ላይ አሁን እየተደረሰ እንደሆነ ተጠቅሷል። ሌላኛው ለፖሊስ ተልዕኮ አስፈላጊ የሆኑ ሎጂስቲክ ማሟላትና አስተዳደራዊ ስርዓቱን ማሻሻል የሚሉ ነው። እነዚህም በዝርዝር እየታዩ ከስር ስር ወደ ተግባር እንዲገቡ ተደርገዋል። አሁንም በርካታ ስራዎች መስራት በዚህ ዘርፍ ላይ ይገባል። ነገር ግን አሁን እስካሁን የተሰሩ ስራዎች የሚበረታቱና የሆኑ ናቸው ተብሎ የተነሳው ሌላኛው የለውጡ አንዱ ተግባር ይሄ ነው ተብሏል። ከፖሊስ አገልግሎቶችን በዘመናዊ ቴክኖሎጂ ማሳደግ የሚለውም እንደዚሁ በርካቶች የቴክኖሎጂ መሳሪያዎችን ወደ አገር በማስገባት እዚሁ ወደ ስራ እየተደረገ ነው። በፖሊስ አባላቶቹም እንዲኖራቸው በዚህ በተቋም ደረጃ እንዲኖር በማድረግ በአሰራር ውስጥ ይህን ተፈጻሚ የማድረግ ስራ ተጀምሯል። ቴክኖሎጂን በስፋት የመጠቀም ስራውን እየተሰራ በሆኑ ይሄ የሰው ኃይል በማጠናከር ሂደት ውስጥም ወይም አቅም በማሳደግ ሂደት ውስጥም ከፍተኛ አቅም የሚፈጥር ሆኖ የተገኘና አሁንም በሂደት ላይ ያለ መሆኑ ተነስቷል። ሌላኛው ከባለድርሻ አካላት ጋር ያሉ ግንኙነቶችን ማጠናከር ነው። ከሁሉም የጸጥታ አካላት ባለድርሻ አካላት ተብሎ የሚመደቡ አሉ። ከእነሱ ጋር ግንኙነትን በማጠናከር ወንጀልን በከፍተኛ ደረጃ መከላከል የሚችል ሀገርና ህዝብን ህልውና ማስጠበቅ፣ ደህንነትን ማስጠበቅ የሚሉ በከፍተኛ ደረጃ በጥምረት ሊሰሩ ነው። በተለይም ከማህበረሰብ ጋር ከህዝቡ ጋር የሚደረገውን ግንኙነት በማጠናከር የጸጥታ ችግርን መከላከል የሚያስችል ወንጀልን መከላከል የሚያስችል ስራዎች በመሰረታዊነት ሊሰራባቸው የሚገባ መሆኑ ተነስቶ እነዚህና መሰል ነጥቦች ላይ ነው እንግዲህ የሪፎርም ሲሰራ የነበረው። እነዚህ ዝርዝር መረጃዎች በፓናል ውይይቱ ቀርቦ ለፓናል ውይይት ታዳሚዎች በተነሳው ነጥቦች ላይ የራሳቸውን ማሳየት እየሰጡ ነው የሚገኙ። ምክትል ጠቅላይ ሚኒስትር ደመቀ መኮንን በዚህ ወቅት የፓናል ውይይት መክፈቻውን ባረጉበት ወቅት አሁን ያለው የአደረጃጀት አስተማማኝ ሰላምን ለማረጋገጥ የሚያስችል አቅም እየተገነባ
በመሆኑ ይህንንም በአግባቡ መሬት ላይ በማውረድ እና ቀጣይ ደግሞ ተጨማሪ ሊደረጉ ይገባቸዋል የሚሉ ሀሳቦችን በተዘጋጁ ሰነዶች ላይ ማህበረሰቡንም ሌሎች ከፍተኛ ባለድርሻ አካላትን በማወያየት እና ይህንም የውይይቱን ግብዓት ተጨማሪ በማድረግ የተሻለ ደረጃ ማድረግ ይገባል የሚል ሀሳብ አለ። ለአሁን ብቻ አይደለም የፖሊስ ሰራዊት ፖሊስን ማብቃት የፖሊስ ተቋምን ማሳደግ ለአሁን ብቻ ሳይሆን ለቀጣይ ለረዥም ጊዜ የሚቆይ አቅም ግንባታን ማሳደግ የሚጠይቅ እንደሆነ አስተያየቶችም የተለያዩ አስተያየቶች እየተነሱ የሚገኙት ፓናሉ ተወያዮችም የሚያነሱት የተለያዩ ነጥቦች ላይ የመድረክ አወያዮቹ የተለያዩ ምላሽና ማብራሪያዎችን ይሰጡባቸዋል ተብሎ ነው የሚጠበቀው። እንግዲህ እስካሁን ያለው ነገር ይህን ይመስላል። የፖሊስ ቀን አስመልክቶ ውይይቱ አሁንም እየተደረገ ነው። በነገ ዕለትም ምናልባት የፖሊስ ቀን አጠቃላይ የበዓል ስነ ስርዓቱም አጠቃላይ ይደረጋል ተብሎ ነው የሚጠበቀው። አድማጮች፣ ዜና መጽሔታችን ቀጥሏል። የ2013 ትምህርት ለማስጀመር የተለያዩ ዩኒቨርሲቲዎች ቅድመ ዝግጅት እያደረጉ ነው። ጎንደር፣ ደብረታቦር እና የዲላ ዩኒቨርሲቲ የስራ ኃላፊዎች የሳይንስና ከፍተኛ ትምህርት ሚኒስቴር እስከ ጥቅምት ወር መጀመሪያ ድረስ የኮሮና ቫይረስ ወረርሽኝን ታሳቢ ያደረገ መማር ማስተማር እንዲያስቀጥሉ ያስቀመጠውን መስፈርት ለማሟላት ዝግጅት እያካሄዱ መሆናቸውን ገልጿል። ተማሪዎቹ ወደ የዩኒቨርሲቲዎቹ ሲመጡም ጥንቃቄ እንዲያደርጉ የዩኒቨርሲቲዎቹ አመራሮች ጥሪ አቅርበዋል። ምንችል አዘዘው ዝርዝሩን አዘጋጅቶታል። የትምህርት ሚኒስቴር የ2013 ትምህርት እንዲጀመር ሲያሳውቅ የሳይንስና ከፍተኛ ትምህርት ሚኒስቴር ደግሞ በአገሪቱ የሚገኙ ዩኒቨርሲቲዎችና የቴክኒክና ሙያ ተቋማት የተቋረጠውን ትምህርት የሚያስቀጥሉበትን አቅጣጫ አስቀምጧል። በዚህ መሰረት በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ የነበረውን ትምህርት ለማስቀጠል የተለያዩ ዝግጅቶችን እያካሄዱ መሆኑን የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸዶይን እንደተናገሩት በዩኒቨርሲቲው ሁሉም ግቢዎች ተማሪዎችን ለመቀበል የሳይንስና ከፍተኛ ትምህርት ሚኒስቴር ያስቀመጠውን መስፈርት ለማሟላት ከወዲሁ ቅድመ ዝግጅት እየተደረገ መሆኑን ገልጿል። እስካሁን ስናደርግ የቆየ ነው ዩኒቨርሲቲያችን በእኛ አሁን ባለን የዶርም ቁጥርና የተማሪዎች ቁጥር በአንድ መኖሪያ ክፍል የተማሪዎች መኖሪያ ክፍል ሁለት ተማሪ ሂሳብ አስበን ተማሪዎቻችን ለመጥራት እንዲሁም ደግሞ የግንዛቤ ማስጨበጥ ስራ ቅድመ ዝግጅት ያስፈልጋል። ተማሪዎች ወደ ዩኒቨርሲቲ ሲመጡ የሚያስፈልጉ የምኝታና የምግብ እንዲሁም የኮሮና ቫይረስን ታሳቢ ያደረጉ የስነ ምግባር ደንቦችም ተዘጋጅተዋል። በተጨማሪም በተማሪዎች አገልግሎት ዘርፍ የሚሰሩ የዩኒቨርሲቲው አካላት ልዩ ዝግጅት እንዲያደርጉ ከመስራት በተጨማሪ የተለያዩ ስልጠናዎች ተሰጥተዋል ብሏል። ተማሪዎቻችን የምግብ ግብአቶች አቅራቢዎችን የመለየትና ለዚህም ዝግጁ እንዲሆኑ የማድረግ ስራዎች ሰርተናል። ለተማሪ አገልግሎት ላይ በተለያየ ስራ ዘርፍ ላይ የሚሰሩ በዶርሚተሪ ላይ፣ በክሊኒክ፣ በምግብ ዝግጅት የሚሰሩ ሰራተኞችም የተለያዩ ስልጠናዎችና ግንዛቤ ማስጨበጫዎች ተሰጥቷቸዋል። ከነሐሴ ወር ጀምሮ የተለያዩ ዝግጅቶችን ስናደርግ ቆይተናል ያሉት ደግሞ የደብረታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግሬን ጋሻው ሲሆኑ በተለይ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ተቋርጦ የነበረውን ትምህርት ለማስቀጠል የተማሪዎችን አገልግሎት የሚሰጡ የዩኒቨርሲቲ ሰራተኞች ወደ ስራ በማስገባት የተለያዩ ዝግጅቶችን እያደረግን እንገኛለን ብለዋል። ሁሉንም ዝግጅቶች የኮሮና ቫይረስ ወረርሽኝ ለመከላከል የተቀመጡ መስፈርቶችን ያማከሉም ናቸው ብለዋል። የዓለም የጤና ድርጅትና የኢትዮጵያ ጤና ሚኒስቴር ያወጣቸውን ኮቪድ-19ን ለመከላከል እንደ ፕሮቶኮል ወይም ደግሞ እንደ ስታንዳርድ የተቀመጡ መከላከያ የኮቪድ-19 መከላከያና ምናልባት ችግሮች ቢከሰቱ ያንን ትሪት ማድረግ የሚያስችል አቅም እና ፋሲሊቲ ማዘጋጀት የሚለው በአንድ በኩል የሚያዙ ነው። በሌላ በኩል ደግሞ ተማሪዎቻችን በአገልግሎትም ሆነ በትምህርት እንግዲህ ክራሽ ፕሮግራም እንደሚሆን ይሰራል። በተመሳሳይ በዲላ ዩኒቨርሲቲ የ2013 የመማር ማስተማር ስራዎችን ለማስቀጠል ዩኒቨርሲቲው የተለያዩ ዝግጅቶችን ሲያደርግ ቆይቷል ያሉት የዩኒቨርሲቲው የህዝብና ዓለም አቀፍ ግንኙነት ዳይሬክተር አቶ አስናቀ ድረስ ናቸው። በጣም ሰፋፊ ክፍሎችና የተናናቁ ቦታዎችን በጣም ጥቂት ቁጥር ያላቸውን ተማሪዎች ብቻ በሰፊ ክፍሎች ማስተናገድ በሚችል አንዱ ሁለት ሰላሳ ተማሪ ቢኖር ስፕሊት እናደርገዋለን። ለሁለት ከፍለን አንዱ ክፍል ውስጥ 15 ተማሪ ብቻ ወይ ከ15 እስከ 20 ተማሪ ብቻ አገልግሎት እንዲያገኝ መማሪያ ክላስ ውስጥ እንዲሆን በማድረግ ቀለም በማስመር ወንበሮችን በመመጠን ያንን ሙሉ ዝግጅት አጠናቀናል። መማር ማስተማር ግብአቶችን በረቃ ስለምንቀበል በአራት ፌስ ስለምንቀበላቸው በቂ ዝግጅት አድርገናል። ዩኒቨርሲቲዎች ተማሪዎችን ለመቀበል በሚያደርጉት ጥረት እንዲሁም ዝግጅት ተማሪዎች ወደ ዩኒቨርሲቲ ሲመጡ ራሳቸውን ከኮሮና ቫይረስ መጠበቅ እንዳለባቸውም ገልጸዋል። የሳይንስና ከፍተኛ ትምህርት አንድ መልኩ ይህንን በሽታ ከመከላከል አኳያ ያለምንም መዘናጋት ከቤታቸው ተነስተው ግቢያችን እስኪገቡ ከግቢያችንም ከገቡ በኋላ ያወጣነውን የስነ ምግባር ደንብ ተግባራዊ በማድረግ አመቱን
እና የከዚህ በሽታ እስከምንለቅ እስከምንላይ ድረስ ተገቢውን ጥንቃቄ እንዲያደርጉ ነው ማሳሰብ ፈልገው። የሳይንስና ከፍተኛ ትምህርት ሚኒስቴር እስከ ጥቅምት ወር መጀመሪያ የተቋማትን ዝግጅት አፈጻጸም በአካል ተገኝቶ ከገመገመ በኋላ ዩኒቨርሲቲዎች ተማሪዎቻቸውን መጥራት እንደሚጀምሩም ተገልጿል። ችሎት ላይ ደርሰናል። አቶ እስክንድር ነጋን ጨምሮ በአምስት ተከሳሾች ላይ አቃቢ ሕግ እንዲያሻሽል በፍርድ ቤት የታዘዘውን ሃይማኖትንና ብሔርን መሰረት ያደረገ የእርስ በርስ ግጭት ክስ ተሻሽሎ ቀረበ። በክሱ ላይም የአርቲስት አጫሉ ግድያን ተከትሎ በሰኔ 23 እና 24 በአዲስ አበባ በኮልፌ ንፋስ ስልክ ቦሌና በሌሎች ክፍለ ከተሞች በሰውና በንብረት ላይ ደረሰ የተባለው ጉዳት በተናጠል ተካቷል። የፌዴራል ከፍተኛ ፍርድ ቤት አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት ክሱን ተመልክቶ አቶ እስክንድር ነጋን ጨምሮ አራት ተከሳሾች የዋስትና ጥያቄያቸውን ውድቅ ሲያደርግ አምስተኛ ተከሳሽ የተከሰሱበት ወንጀል ዋስትና አያስከለክልም ሲል የ30,000 ብር ዋስ አስይዞ ጉዳዩን በውጪ እንዲከታተልና ወደ ውጪ ሀገር እንዳይወጣ እግድ ጥሏል። ችሎቱን የተከታተለችው ታሪክ አዱኛ ስቱዲዮ ደርሳለች። ታሪክ መረጃዎችሽን መቀጠል ይችላል። አመሰግናለሁ። አንተም አድማጮችም እንደምን ዋላችሁ? የነ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምን ጨምሮ አምስት ተከሳሾች በዛሬው ቀጠሮ ከአራት ጠበቆቻቸው ጋር ነው አብረው የተገኙት። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ጸረ ሽብር ጉዳዮች ወንጀል ችሎት የአንደኛን የአቃቢ ህግ የእርስ በርስ ግጭት መፍጠር ክስ እንዲሻሻልና ለዛሬም እንዲቀርብ ባዘዘው ትእዛዝ መሰረትን ነው የጉዳዩን የተከታተለው። ችሎቱ አርፍዶ 5 ሰዓት ላይ የተሰየመ ሲሆን በችሎቱ የተገኘው የፌዴራል ጠቅላይ አቃቢ ህግም በተሰጠው ትእዛዝ መሰረት ክሱን አሻሽሎ ቀርቧል። የተሻሻለው ክስም በችሎት ተነቧል። ይህ ክስ በአጠቃላይ ተከሳሾች በተለይም በሃይማኖትና ብሔርን መሰረት ያደረገ ግጭት መቀስቀሻና ማነሳሻ መሳሪያ አድርገው በመጠቀም መንግስትን ሰላም መንሳትና እንዳይረጋጋ አድርገው የአዲስ አበባ ከተማ አስተዳደር ስልጣንን ኃይልና አመጽ ተጠቅመን እንይዛለን ብለው በመስማማትና በማቀድ በተለያዩ አጋጣሚ ብሔርና እምነት ተኮር ግጭቶችን በማስነሳት ሲጥሩና ሲንቀሳቀሱ ቆይቷል ብለዋል። በተሻሻለው ህግ ክስ ላይ አቃቢ ህግ በክሱ ላይ ይህንንም ተከትሎ የአርቲስት አጫሉ ሁንዴሳ ሞት እንደ አጋጣሚ በመጠቀም የኦሮሞና ትግራይ ብሔር ተወላጆች እንዲሁም በእስልምና እምነት ተከታዮች ላይ ጥቃት እንዲፈጸም በማዘዝ በማደራጀትና በመምራት ተከሳሾች ባነሳሱት ወንጀል ሰኔ 23 እና ሰኔ 24 ቀን 2012 ዓ.ም በአዲስ አበባ ከተማ በተለያዩ አካባቢዎች በተፈጠረው የእርስ በርስ ግጭት በዚሁ በተጠቀሰው ሰኔ 23 ቀን ከጧቱ 3 ሰዓት እስከ 12 ሰዓት ባለው ጊዜ ውስጥ በአራዳ ቦሌ ንፋስ ስልክ ኮልፌና ልደታ ክፍለ ከተሞች 9 ሰዎች በሰኔ 24 ቀን ደግሞ ከጧቱ 12 ሰዓት ከ30 እስከ ቀኑ 11 ሰዓት ባለው ጊዜ ውስጥ በንፋስ ስልክና አራዳ ክፍለ ከተማ 5 ሰዎች በድምሩ የ14 ሰዎች ህይወት ማለፉን ተከሳሾች ባስነሱት አመጽ በተሳተፉት ግለሰቦች አማካኝነት በተፈጠረ የእርስ በርስ ግጭት ህይወታቸው እንዲያልፍ በማድረጋቸውም በክሱ ጠቅሷል። እንዲሁም ተከሳሾች ባነሳሱት ግጭት በተለያዩ ክፍለ ከተሞች በቦሌ ክፍለ ከተማ ግምቱ 271,000 በየካ ክፍለ ከተማ ግምቱ 114,000 ብር በላይ የሆነ እንዲሁም በልደታ ክፍለ ከተማ ከ1,000,000 ብር በላይ በአዲስ ከተማ ክፍለ ከተማ ከ4,000,000 ብር በላይ በጉለሌ ክፍለ ከተማም ከ1,000,000 ብር በላይ ቂርቆስ ክፍለ ከተማም ደግሞ ግምቱ ከ8,000,000 ብር በላይ በኮልፌም በተመሳሳይ እንደዚሁ ተጠቅሶ በአጠቃላይ 187,000,000 ብር በላይ ግምት ያላቸው ንብረቶች እንዲወድሙ ማድረጋቸውን ጠቅሶ ነው በተናጠል በቀጥታ በወንጀሉ ድርጊትና በሚሰጠው ውጤት ሙሉ ተካፋይ በመሆን በዋና ወንጀል አድራጊነት በፈጸሙት አንዱ ግን በሌላው ላይ የጦር መሳሪያ እንዲያስነሳ ማነሳሳት በመንግስት ላይ የሚደረግ ወንጀል ክስን አሻሽሎ አቃቢ ህግ ለችሎቱ አቅርቦ ችሎቱን በዚህ መልኩ ነው ያነበበው። ዋስትናቸው ላይ ቀደም ሲል ያነሱትን ዋስትና እንዲፈቀድላቸው ጥያቄን መርምሮን ፍርድ ቤቱ ብይን ሰጥቷል። በተለይም ከአንደኛ እስከ አራተኛ ያሉ ተከሳሾች የተከሰሱበት ወንጀል በተለይም 14 ሰው ህይወት ያለፈበትና ዋስትና የማሰጥ መሆኑንም ተከትሎ በተለይ ጥፋተኛ ተብለው ቢገኙ መነሻው 10 ዓመት መጨረሻው ደግሞ 25 ዓመት የሚያስቀጣ ጽኑ እስራት የሚያስቀጣቸው ስለሆነ ዋስትና ያስከለክላል ሲል ዋስትናቸውን ውድቅ አድርጓል። አምስተኛ ተከሳሽ በቂርቆስ ክፍለ ከተማ በተከሰሱበት ወንጀል የሰው ህይወት አላለፈም ሲል ዋስትናቸውን ያሰጣል ሲል የ30,000 ብር ዋስ አስይዘው የሰውም እንደዚሁ አስይዘው ጉዳያቸውን በውጭ ሆነው እንዲከታተሉና ከኢትዮጵያ እንዳይወጡ ኢሚግሬሽን እገዳ ጥሏል። በዚህ መልኩም ደግሞ የክስ መቃወሚያቸው ላይ
ተከሳሾች ጠበቆች እስከ መስከረም 29 በጠበቆቻቸው በጽፈት ቤት መቃወሚያቸው እንዲያቀርቡ መስከረም 29 ደግሞ አቃቢ ህግ መቃወሚያውን ተቀብሎ ምላሹን ለጥቅምት 12 በችሎት ያቀርብ ሲል ተለዋጭ ቀጠሮ ሰጥቷል። በተለይም አቶ እስክንድር ወደ ማረሚያ ቤት ስገባ ያስኳቸው መጻፍቶችን ማረሚያ ቤት ተቀብለውኝ ነበር መጻፉን ሳንሱር ተደርጎ ይመለስላል ተብዬ የነበረ ቢሆንም አሁንም አልተመለሰልኝም ሲሉ አቤቱታ አቀርበዋል። ፍርድ ቤቱም ለምን ሳንሱር ተደርጎ መጻፋቸው አልተመለሰላቸውም ሲል ጥቅምት 12 ማረሚያ ቤት በጽሁፍ ምላሹን እንዲያቀርባዟል። 6ኛና 7ኛ ተከሳሾች በችሎት ያልተገኙት ማለት ነው። በሁለተኛው በአንደኛው ክስ ላይ በጸረ ሽብር አዋጅን 6ኛና 7ኛ ካቶ እስክንድር ጋር የተከሰሱ ተከሳሾች ፖሊስ አፈላልጎ ይዟቸው በቀጣይ ቀጠሮ እንዲቀርብ አዟል። የተከሳሾችን የመብት ጥያቄንም ማረሚያ ቤቱ እንዲያስፈጽም ትዛዝ ሰጥቶ ነው ለጥቅምት 12 ተለዋጭ ቀጠሮ የሰጠው። ይህንን ይመስላል። ታሪክ ለመረጃዎች አመሰግናለሁ። ከውጭ በዝርዝር የምንመለከተው ጉዳይ በዓለም ላይ በኮሮና ቫይረስ የሞቱ ሰዎች ቁጥር ከአንድ ሚሊዮን አልፏል። የዓለም ጤና ድርጅት ደግሞ ቁጥሩ ከዚህ በላይ ሊያሻቅብ እንደሚችል እየገለጸ ነው። አሜሪካም ከፍተኛ የሞት መጠን ከተመዘገበባቸው ሀገራት ቀዳሚ ሆናለች። ትዕግስት አብርሃም። ከአንድ ሚሊዮን በላይ ሰዎች ለህልፈት የዳረገው የኮሮና ቫይረስ ባለፈው ዓመት አጋማሽ ነበር በቻይናዋ ውሃን ከተማ ከአንድ የገበያ ማዕከል ላይ መጀመሩ የተነገረው። የቫይረሱ መነሻ ናት የምትባለው ቻይና የወሰደችው ፈጣን እርምጃና ህዝቦቿ የመንግስትን ትእዛዝ ለማክበር የሚያሳዩት ፈቃደኝነት ቫይረሱን በፍጥነት እንድትቆጣጠሩ አስችሏታል። በቫይረሱ የሞቱባት ሰዎች መጠንም ከወረርሽኙ የመጀመሪያ ጊዜያት በቀር በከፍተኛ መጠን መቀነስ ችላለች። ቻይና በዚህ ደረጃ ሁኔታውን መቆጣጠር ትቻል እንጂ ዛሬም ድረስ ባለሙያዎችን ግራ እያጋባ ያለው ቫይረሱ በአጭር ጊዜ ውስጥ ዓለምን አዳርሶ በሰው ልጆች የዕለት ተዕለት ኑሮና እንቅስቃሴ ላይ እያሳደረ ያለው ጫናና የቀየረው ልምድ ብዙ ነው። መንግስታት የቫይረሱን ስርጭት ለመቆጣጠር የወሰዷቸው የእንቅስቃሴ ገደቦችና የተለያዩ ውሳኔዎችም በሀገራት ኢኮኖሚ ላይ ያሳድረው ተጽዕኖ ቀላል አይደለም። በዚሁ ተጽዕኖ የቀጠለው የቫይረሱ ወረርሽኝ ታዲያ ዛሬ ላይ ከ33 ሚሊዮን በላይ ሰዎችን ያጠቃ ሲሆን በቫይረሱ የሚሞቱ ሰዎች መጠን ደግሞ ዛሬ ከአንድ ሚሊዮን መሻገሩን ጉዳዩን እየተከታተለ ሪፖርት የሚያደርገው የጆን ሆፕኪንስ ዩኒቨርሲቲ ይፋ አድርጓል። የዓለም መገናኛ ብዙሀንም ዛሬ ይህንን ጉዳይ በፊት ገጻቸው በስፋት ይዘው ወጥቷል። በዓለም ላይ ከፍተኛ የሞት መጠን ከተመዘገበባቸው አምስት ሀገራትም ከ205,000 በላይ ሞት በማስመዝገብ አሜሪካ በቀዳሚነት እየመራች ሲሆን ብራዚል፣ ህንድ፣ ሜክሲኮና ብሪታንያ በተከታታይ ተቀምጧል። የቫይረሱ ስርጭት ዛሬም ድረስ መስፋፋቱን የቀጠለ እንደመሆኑም የሞት መጠኑም ከዚሁ በላይ እያደገ እንደሚሄድ ነው ዩኒቨርሲቲው የገለጸው። ጆን ሆፕኪንግ ዩኒቨርሲቲ ምንም እንኳን ዛሬ የሟቾች ቁጥር ከአንድ ሚሊዮን አልፏል ይበል እንጂ የዓለም ጤና ድርጅት በበኩሉ የተገለጸው ቁጥር አነስተኛ እንደሆነና በቫይረሱ ምክንያት የሞቱ ሰዎች ከዚህም በላይ እንደሚሆኑ ነው የገለጸው። በድርጅቱ ከፍተኛ ባለሙያ የሆኑት ማይክ ሪያን እንዳሉት ምንም ነገር ሲቆጠር ፍጹም ትክክል ሊሆን ስለማይችል ይፋ የተደረገው የሟቾች ቁጥር ከዚህም በላይ እንደሚሆን እርግጠኛ ነኝ ብሏል። ቫይረሱ በተለያዩ ሀገራት ያለው ስርጭት በቅርብ ጊዜያት በከፍተኛ መጠን እያደገ መሆኑን የዘገበው አልጀዚራ ህንድ በቫይረሱ ስርጭትና በመያዝ መጠን ወደ አሜሪካ እየተጠጋች መሆኑን ገልጿል። ህንድ ትላንት በወጣ መረጃ በቫይረሱ የተያዙባት ሰዎች መጠን 6 ሚሊዮን ማለፉ የተነገረ ሲሆን የቫይረሱ ስርጭት ከተስፋፋባቸው ትልልቆቹ ከተሞች ሙምባይና ኒው ደልሂ ወደ ገጠራማ የሀገሪቱ አካባቢ እየተዛመተ ነው። ይህም የሕክምና አገልግሎት ለማግኘት ድሮም ቢሆን የሚከብዳቸውን የሕክምና ማዕከላት እንደሚፈትን ተሰግቷል። በአውሮፓም ቀደም ሲል የቫይረሱ ሁኔታ መሻሻል በማሳየቱ የተወሰዱ ገደቦች በመነሳት ላይ ነበሩ። ቢሆንም ስርጭቱ ዳግም ማገርሸቱ መንግስታት ዳግም ሕጎችን ተግባራዊ ለማድረግ እየተንደረደሩ ነው። በኤዥያ ሀገራት ደግሞ ቫይረሱ የተለያየ አይነት ሁኔታ እንደታየበት ያነሳው አልጀዚራ አንዳንዶቹ ሀገራት ገና ከባድ የሚባለውን ሁኔታ ያልተጋፈጡ ሲሆን አንዳንዶቹ ግን ሁኔታው የዜጎቻቸውን ኑሮ አክብዶታል። ባለሙያዎች ምርመራ ማድረግና ከተጠቂዎች ጋር ግንኙነት ያላቸውን ሰዎች ቶሎ መለየት ወሳኝ መሆኑን ዛሬም እየመከሩ ሲሆን የዓለም ጤና ድርጅት በበኩሉ የምርመራ ውጤትን በፍጥነት ለማወቅ የሚያስችል የምርመራ አይነት በቀጣይ 6 ወራት ዝቅተኛና መካከለኛ ገቢ ላላቸው ሀገራት እንደሚያስተዋውቅ ይፋ አድርጓል። ምርመራውም ውጤትን በ15 ደቂቃ ለማወቅ የሚያስችል ስለመሆኑ ዋና ጸሐፊው መናገራቸውን ዘገባው ገልጿል። ጥንቃቄ ከአስከፊው የኮሮና ቫይረስ ይታደገናል የዕለቱ መልእክት ነው። ዜና መጽሔታችን በዚሁ አበቃ። አፈወርቅ አለሙ ነበርኩ።